ሰላም ጤና ይስጥልን ወደ ፕሮግራማችን ተከታታዮች ዛሬ ይዤላችሁ የመጣሁት 3D ባለ 3 ዳይመንሽን የቤት የወለል ፕላኖች ናቸው። እነዚህ ፕላኖች ለትምርት ለመማሪያነት ያገለግላሉ ብዬ ያሰባሰብኩት የተለያዩ ቤቶች ዲዛይኖች መኝታ ቤቶቹ ሳሎኖቹ መታጠቢያ ቤቶቹ በተለያየ ቅርጽ እንዴት ዲዛይን እንደሚደረጉ ያስተምራል። ይህ ፕላን 3D የፍሎር ፕላን ይባላል። ተመልከቱት ተቃሚ ሆኖ እንደምታገኙት ተስፋ አረጋለሁ። ለዛሬ 60 የሚሆኑትን አሰባስቤያለሁ። መልካም ቆይታ።